የትምህርት መረጃዎችን በደንብ አይቻለሁ እና አሁን አንዳንድ ጥያቄዎችን ስራውን በተመለከተ ልጠይቅ እፈልጋለሁ። እሺ፣ ይቻላል፣ ጠይቁኝ። ያው የኛ መስሪያ ቤት ባንክ እንደመሆኑ መጠን ከሁሉም ቅድሚያ የምንሰጠው ነገር ቢኖር ስነ ምግባር ነው እና ከዚህ በፊት አጥፍተህ ታስረህ ታውቃለህ? ማን? እኔ? ማን? አረ እኔ አላቅም። ሲታይ ይሄ ጨዋ አይመስልም። እንዴት እንደዚህ ሊሆን ቻለ? ያው ተይዤ ስለማላቅ ነዋ።